ይኸው ከስታይልሽ ጋርም ከኮፍያሽም ጋር የሚሄድ ምርጥ ቀሚስ ነው ያመጣሁልሽ። ግን እኔ ከአንቺ ጋር እጄ የምሰራለሁ እንዴ? ምን ስራ መጣሽ የኔ እናት? እንዴ በዓለም የላብ አደሮች ቀን በታወጀው መሰረት የስምንት ሰዓት ግዴታችንን ቢሮ ጨረስን እኮ የኔ እናት። እንዴት ነው የሚያስቀባጥርሽ? እኔ ስለ ቢሮ አላውራው። አሀ ይቅርታ፣ እኔ ነኝ ጣቢያ የቀላቀልኩት። ለካ ቤርጎ ተገብቶ ስለሚሰራ ስራ ጠየቅሽ። የምን ቤርጎ ነው የምትይው? ምን አይነት ይሆንልሽ? ፋይቭ ስታር ወይን ስሪ ስታር ሆቴል ሆኖ የአልጋው ስፋት እንኳን አንቺን ፈረስ የሚያስጋልብ አለ ከፈለግሽ። በላይሽ ላይ ፈረስ ጋልበብሽ። ውይ ምን ነው በምንዬ፣ አይከፈልበት። አሁን እኔን የመሰለሽ ቀሽት ልጅ አንዱ ፈረስ የሆነ ጎረምሳ መጥቶ ከሚጋልበኝ አንዱን መለሉ ይጋልብሽ ብለሽ ብትመኝል። መለሉ አይደለም፣ ለምን ጎዶሎ አይጋልብሽም? ይሁን ጎዶሎንስ ቢሆን ማናየብኝ። የሀገራችን አልጋ እንደሆነ ሜትር ከ20 ነው። ዋና ፍቅር ነው በሚለው ስንተኛ እኩል እንሆናል? አንቺ ልጅ ግን ምንሽም አላማረኝም። ሁለታችንም ከሔዋን ወገን ነን። አሁን እኔ ባምርሽ ባላምርሽ ምን ይጠቅምሻል? ይልቁንስ እንሄድና አንዱን የሚያምርሽን ከአዳም ወንድሜ ተመርጫለሽ። አልመርጥም። ቤተሰቦቼ በደህና ጊዜ ብዙ ወንድም ወልደውልኛል። በምኒሞች አሁን ግን በጥፊ ብዬ ላነቃሽ ነው። እንዴ አዳም ወንድሜ ስል ወንድም የሚሆንሽ ማለት ነው? እና አዳም ብሎ እህት አለ እንዴ? አንቺ ተጨማሪ ወንድምን ይሰራልሻል ወይ? እንደ ድሮ በቤተሰብ ቁጥር ብዛት ህብረቱ ሱቅ ሄደሽ ስኳርና ሳሙና አትቀበይበት። ወንድም የሚያስፈልገው ለስኳርና ለሳሙና ነው እንዴ? እሱማ ለዘይትም ነው።